ሰላም ስልፊ አለኝ። እንዴት ሾክ እንዳረኩ እኔ ነኝ የማውቀው። ለምን እንዳለኝም አላውቅም። አክብሬ ሰላም አልኩት እንጂ ሌላ ምንም እንትን ያልኩት የለም። ሂድ ኑ እንደዚህ አለ። ብቻ ማደር ካለብሽ ግን እኔ ጋር ደሪ አልኳት። ምን ሸሽቼ መጣሁ አለች። ምክንያቱም ያክስቷ ልጅ አይደል አስ ያስቸገራት፣ ያን ሸሽቼ መጥቼ አንተ ጋር ለምን አድራለሁ አለች። በቃ ተይው አልተግባባንም ማለት ነው ብዬ ልክ ቤቴ ጋር ስደርስ ስታጠፍ ጠራች። እናንተ ስለወደዳችሁኝ ነው ጥሩ ሆኜ እዚህ ጋር ቁጭ ብዬ የምታዩኝ። ብጠሉኝስ አይደል? ብታዋርዱኝስ? እና ድንገት ሄደ ሀሰን ዛሬ አትሰግድም እንዴት ስትለው የሚበላ ሰጥቶኛል እንዴ? ሰጥቶኛል። መቼ ነው የበላው? ትናንት አይደለም የበላው? ሰጥቶኛል። ይህ የስሙ ኦዲዮ ቡክስ እና ፖድካስት የዩቲዩብ ቻናል ነው። በዚህ ቻናል የተመረጡና በስሙ ኦዲዮ ቡክስ የተዘጋጁ ድንቅ የመጽሐፍት ትረካዎችን፣ ከደራሲያን ጋር የተደረጉ አስደሳች ቆይታዎችን፣ እንዲሁም ማንኛውም ከስነ ጽሑፍ ጋር የተያያዙ ጉዳዮችን ያገኙበታል። እነዚህንና ሌሎችም ተወዳጅ ፕሮግራሞችን ለማግኘት ይህንን ቻናል ሰብስክራይብ ማድረጎን እንዲሁም የደወል ምልክቷን መጫኖን አይዘንጉ። አንዳንዴ የማላውቀው አለማየሁ ከኔ ውስጥ ይወጣል። ቅድምም ሳወራ ነበር። ከዛሬ 15 ዓመት በፊት አንድ ሰውዬ ዝም ብሎ በደለኝ። እንዱ ዝም ብሎ በደለኝም አይባልም፣ በደለኝ አይደለም። ብቻ እስቲ ስረ መሰረቱን ልንገራችሁ። 14 ወይም 13 ዓመቴ ጀምሮ ክብሬን ለመጠበቅ አልቀመም፣ ክብሬን ለመጠበቅ አልጠጣም፣ ክብሬን ለመጠበቅ አላጨስም፣ ማዕትን መጥፎ ነገሮች አላረግም። ማለት ጓደኞቼ የሚቅሙት የሚያጨሱት የሚጠጡት እጃቸውን ሲዘረጉ ስለማይ ነው። ከቃምኩ ስራ የለኝም፣ እጄን መዘርጋት አለብኝ። ከጠጣሁ እጄን መዘርጋት አለብኝ። ስለዚህ ከዛ የሚገኘው ደስታ ይቅርብኝ ብዬ 14 እና 13 ዓመት ክብሬን ለመጠበቅ ሞክር ነበር። እና የክብር ጥያቄ ያኔ ጀምሮ ነበር ማለት ነው አይደል? እና አንዱ ሰውዬ ድንገት ጋዜጠኛ ነኝ ኢሲኤ የሚባል ሄድኩኝ። ስብሰባ ነበር፣ እነ መለስ በሆነ ጉዳይ ላይ ያወራሉ ምናምን። ሄጄ እዛ አንድ የአራት ኪሎ ሰውዬ አየሁ። የሰፈሬ ሰው ነው። ያንን ልብስ ለብሷል፣ የሴኪዩሪቲ ዎኪቶክ ይዟል። እንደዚህ እያወራ ሄድ ነው እና ሰላም ስለ ፊ አለኝ። እንዴት ሾክ እንዳረግኩ እኔ ነኝ የማውቀው። ለምን እንዳለኝም አላውቅም። አክብሬ ሰላም አልኩት እንጂ ሌላ ምንም እንትን ያልኩት የለም። ሂድ ኑ እንደዚህ አለ። ብቻ የስሙ እልፍኝ ሙሉ ነው። በመተግበሪያችን በጥራት የተዘጋጁ የድንቅ ደራሲያንን የተሟላ መጽሐፍ እንዲሁም አስገራሚ ፖድካስቶችን ስናቀርብ፣ በዚህ በኩል ደግሞ እንዳይጎድል በዋካ ፖድካስታችን በኩል ስነ ጽሑፍና ተያያዥ ጉዳዮችን ግድ ከሚላቸው ሰዎች ጋር እየተመካከርን እናቀርብላችኋለን። ከደራሲያን ጋር የምናደርገው የጉዞ መርሃ ግብራችንም ሳይረሳ ማለት ነው። ከእርስዎ የሚጠበቀው መተግበሪያችንን ከፕሌይ ስቶርና ከአፕ ስቶር ማከማቻ ማውረድ እንዲሁም የዩቲዩብ ገጻችንን ሰብስክራይብ፣ ላይክ እና ሼር በማድረግ ቤተሰባችን መሆን ብቻ ነው። ይህን ካለ ከ15 ወይም ከ20 ዓመት በኋላ ካሳንቺሳይ አገኘሁት። ይህን ሰውዬ ከሽማግሌ ሰዎች ጋር ቁጭ ብሏል። ተቁነጠነጥኩ። አብረውት ያለውኝ ሰዎች አውቀውኝ ሀይ አሌክስ ሲሉኝ ሄጄ ይሄ ባለጌ ነው ለማለት ነው፣ ሌላ ምንም አይደለም። ይሄ ብስብስ ነው፣ ይሄ ምናምን ነው ብዬ ለመሳደብ 20 ዓመት ሙሉ ያስቀመጥኩት ቂም ይቅርታ በማድረግ ነው ራሴን የማውቀው። ብዙ ተበድዬ ብዙ ይቅርታ አድርጌያለሁ። ለምንድን ነው ለዚህ ሰው ይቅርታ ያላረግኩት? ስለዚህ የማላውቀው ሌላ አለማየሁ አለ ማለት ነው አይደል? እንዴት ነው ይህ ስላለ ብቻ 15 20 ዓመት አይኑ ደግሞ ይንከራተታል። እንዲያየኝና ቶሎ ፊቱን ያዞራል።
ተቀጥቷል እኮ የሰው እያልን ተቀጥቶም እፈልጋለሁ በሆነ መንገድ ምናልባት እንደ መንግስቱ ወይ ሳምበድ የሆነ ስልጣን ቢኖረኝ እሰቅለው ነበር ይሆን ሰው መሃል አምጡልኝ ብዬ አንገቱን አንጠለጥለዋለሁ ወይስ ምንድን ነው? ታሟል ደግሞ አይቼዋለሁ፣ ተጎድቷል በስኳር በሽታ በምናምን በምናምን ድክምክም ድክምክም ብሎ ከንፈሩን ሁሉ መሰብሰብ እንዳቃተው እያየሁት ነው። ግን አላዘንኩለትም እና ጓደኞቹ እስኪያውቅኝ ድረስ እጓጓ ነበር አይን አይናቸውን እያዩ። ይሄ ነው አለማየሁ፣ ደካማው አለማየሁ። እናንተ የምታውቁትን አለማየሁ አላውቀውም ማለት ነው አይደል? ስለዚህ ሁልጊዜም አንድ ሰው አንድ አይደለም። ቅዱስ የሆነ ሰው ውስጡ አለ፣ እርኩስ የሆነ ሰው ውስጡ አለ፣ ነብሰ ገዳይ ውስጡ አለ። ያ ሰውዬ 100፣ 200 ወይም የሰው ልጅ ሊቆጥረው ከሚችለው በላይ መዓት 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 እኔነት ውስጡ አለ ማለት ነው። ራሴን እየገሰጽኩ ተው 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 የሚል ውስጤ እየመጣ አልቻልኩም። አፍጥጬ ሄድኩ። ደግነቱ የእሱ ጓደኞች አላወቁኝም። ጡረታ የወጡ ናቸው፣ አገጫቸውን መሰብሰብ ያቃታቸው ናቸው። እነሱም ላይ የሚያዝ አይደለም። እንደው ዝም ብለህ ስታስብና የ20 ዓመት ቂም ይዤ ቁጭ ብዬ እኔ ማን ነኝ? ከዛ በኋላ ራሴን እንዴት ነው እንደ ንጹህ የማየው? እንደ ንጹህ አይደለም። እንደ ተራ ደራሲ እንኳን ራሴን ልመለከት የምችልበት እድል የትኛው ነው ብዬ እንድጠይቅ ነው ያደረገኝ። በጣም በራሴ አዝኛለሁ። በጣም በራሴ አፍሬያለሁ። ነገሮች ስለተመቻቹልኝ እናንተ ስለወደዳችሁኝ ነው ጥሩ ሆኜ እዚህ ጋር ቁጭ ብዬ የምታዩኝ። ብጠሉኝስ አይደል? ብታዋርዱኝስ? የቅድስና መጨረሻው መንገዱ የታወቀ ነው። የቅድስና የመጀመሪያው የቅድስና መንገድ ምንድን ነው? ሲሰድቡህ መጥፎ ስሜት አለመሰማት ነው የመጀመሪያው ስቴፕ። አንድ ሰው ሰደበህ አይደል? መጥፎ ስሜት አለመሰማት። መጥፎ ስሜት ቢሰማህም መልስ አለመስጠት። ሁለተኛውስ መቆጣጠር፣ ራስህን መጥፎ ስሜት ያ ሰውዬ መጥፎ ስለተናገረ መጥፎ ስሜት ውስጥ እንዳታሳድር ማድረግ ነው። ሶስተኛውና የመጨረሻው ኢየሱስ የደረሰበት ግን ያ ሰውዬ ሲሰድብህ ስለ አንተ የተሰናከለ መሆኑን አይተህ ለእሱ ማዘን ነው። ሲሰቅሉት የሚያደርጉትን አያውቁምና ይቅር በላቸው አላለም? የሚያደርጉትን አያውቁምና ማለት እኮ ምክንያት መፈለግ ነው፣ የማዳን ምክንያት። ለራሱ ብቻ አይደለም ሊቀጣ የተዘጋጀው አምላክ ሁሉ እንዳይቀጣ አዲስ ምክንያት አቅርቦ የሚያደርጉትን አያውቁምና ይቅር በላቸው ማለት ነው። እየተቸነከረ አክቹዋል እየተጎዳ እዛው እየገረፉት እየተፉበት የሚያደርጉትን አያውቁምና ማለት ነው። የመጨረሻው አልቲሜት ላል እሱ የማይገዛው ማለት ነው። ሙስሊም ነው፣ ጎንደሬ ነው። እና ድንገት ሄደ አሰን ዛሬ አትሰግድም እንዴት ስትለው የሚበላ ሰጥቶኛል እንዴ? ሰጥቶኛል። መቼ ነው የበላው? ትናንት አይደለም የበላው? ሰጥቶኛል። ለአላህ ፊት አትስጡ፣ እዚህ ላይ ይወጣባል። አሪፋል እና ገንዘብ ያገኘ ቀን የሚበላ የምሳ ያገኘ ቀን ኑኑ አላህ ሰጥቷል፣ እንስገድለት። ዛሬ የምሳ ሰጥቷል ይላል። በቃ አሪፍ ነው። እና የትንሽ እህል ቤት አለች፣ የእሱ ጠባቂ ነው ጎንደር ውስጥ። እና አንድ ቀን አላህ በጊዜ ሰጥቶታል ብር እና የምሳ ሰዓት እየጠበቀ ነው። ሰግዶ ምሳ ካመጣ በኋላ ሰግዶ እንደዚህ እንደዚህ ሊል ነው። ቢጠብቅ አንዳንድ የምጠብቃቸው ሰዓቶች አይመጡም አይደል? አይደርሱም። እነዛ ሰዓቶች ቢጠብቅ አይመጣም፣ ቢጠብቅ አይመጣም። ፀሐይ እየሞቀ ይጠብቃል፣ አይመጣም። ይህ ፀሐይ እየጠበቀ ይጠብቃል፣ አይመጣም። በኋላ ድንገት ከአሜሪካ የመጡ ዘመዶቹ በእሱ በር ላይ አላለፉ? ኧረ መጣችሁ፣ ንቁርስ ብሉ፣ ንቁርስ ብሉ፣ ንቁርስ ብሉ አለ። ሲግተለተሉ ሲግተለተሉ ያለውን ብር ሁሉ አስጨረሱት ቁርስ በልተው። ደግሞ ልክ ሰዓቷ ያች እንትኗ ገንዘቧን ከጨረሰ በኋላ ምሳ ሰዓቷም ደረሰች።
يمسجوم سعد درس الله هل ستم عيلم دينو تشند تكزا كتشولو سال دقات يا يقاب بزاچو زمدو چو دقامي بزاقا ما لفزيوم ان يملو ان يملو على چو زور رسيو قدما عب جيسال بلا چو هاون من دنو ميملا لسا چو عب جيسال لنو ايا عب جيسال من نارقونا ناكم يا چي قيزي ترق بحال በእብደት ሰዓት ላይ ነው አይሰውቹንም ያቺንም ሳታስብ ያለህንም የሌለህንም ሳታስብ ምታጠፋው እኔም ነው አብጂ ሳልበላችሁ አሁን ደግሞ ምንድነው የሚያመላልሳችሁ ናሪፍ ነው እሱ ብዙ አለው ይሄ ዝም ብሎ የኖለል ትምህርት ነው ይመስል ግን ያልሆነ አሪፍ ትምህርት አለው እኔ ከእናውቃለን ብሎ ከጨረሱት ሰዎች ልክ ጅሎቹ ሲያስተምሩ ይበለጠው አጋላቸው አንድ ጅል አንድ መንደር ውስጥ ይኖራል የሚጨርሽው ጅል ከመሆኑ የተነሳ 50 ሳንቲም እና 10 ሳንቲም አይለይ እና ሰዎች መንደሩ ኗሮች ይወጡና አንተ ጅል ናስቲ ከዚህ ምረጥና ወሰድ ይሉና 10 ሳንቲም እና 50 ሳንቲም ሲያረጉለት 10ዋን ያነሳል ይሄ ይሻላል ሲሉ ተምቢ ብሎ ያለክሳል አይ ጅል ንጉዲ ሁሉና 50 ሳንቲም እና 10 ሳንቲም ያወጡለታል አሁንም 10ዋን ያነሳ አሪ ሻላል ሲሉ ተወር እንቢ ብሎ ያለክሳል በኋላ ዘመዶቹ ያፈሩ ሄዱ በዛ ጅል ያፈሩ ሄዱና አንዱ ጅል አንዱ ዘመዱ መጣና አንተ ጅል ሁሌ ባንተ እንዳፈረን እንግር አረተው ግድ የለም 50 ሳንቲም እና 10 ሳንቲም መለየት አቅቶ በ10 ሳንቲም ታለቅ 50 ሲሰጡ ምናምን እንዱ ምን አለ 50ውን በታነሳ ብሎ ሲመክሩ ጅል ሳንተነ 50 ሳንቲሙን ያነሳው ከን አስመረጡኝም 10 ሳንቲሙን እየመረጠ እስከ መጨረሻው ጊዜ ይሄዳል ማለት እስከ ምጻት ጊዜ ኑዩ ይያሉ ያስመረጡታል አይደል 10 ሳንቲም የዘላለም ምርጫ ናት ሷይ 50ዋን ያነሳከን አወቀ እኮ ያጀል አወቀ ብለው ያቆማሉ አይ አንዴ ናት ያቺ 50 10 ሳንቲም ዋገን ዘላለም ናት እና ጅል ማን ነው ዘመዱን የሳቅንበት እኛ ነን ጅሎች ሳቅና በጅል በኩል የሚመጡ አስተምሮ ታሪፍ ነው ሁሉ ጊዜም ተአምራለሁ ሁሉ ጊዜም መልሶች አሉ ሁሉ ጊዜም ጥያቄ አለ ለኔ ለራስ የሚገርመኝ ማት አለ ሁሉ ጊዜም መጸለይው ልንገር አሁንም መጸለይ የምፈልገው እኔ ጋር ሀብት ካለ ትክክለኛ የቸገረውን ሰው አገናኘኝ ነው የምለው ሌላ ምንም አይደለም ትክክለኛ የሚጨቀጭቀን ሰውዬ አገናኘኝ ነው የምለው ብዙ ጊዜ ከተኛው በኋላ ተነስቼ ከቤት ወጥቼ ብዙ ችግረኞች አግኝቼ አቃለሁ አንዳንዴ ቤቴን ማሳድራቸው አንዳንዴ ያለኝ ሰጥቻቸው መመለሰው ያን ያመሰግነዋለሁ ብዙ ጊዜ ማአት የሚገርም አንዱን ብቻ ልንገራችሁ 4 ኪሎ ፈርሷል እኔ ምኖሮ ካዛንቺስ ነው እና አንድ ቀን ሂድ ጓደኞች እዛ እየጠጡ ነው ሊጠጡ አይችሉም አይደል ግን ስሜት የበለጠብኝ ሂድ የሚለኝና ኮንትራት ታክሲ ይዤ ወደ 4 ኪሎ ሄድኩ 4 ኪሎ ፈርሷል ምንም የለም ስለዚህ በግሬ ልሂድ ብዬ ወደ 4 ኪሎ እየተመለስኩ አንዲት ልጅ ከፊቴ እያለቀሰች ትሄዳለች ስትል ይሰማኛል በግሬ ነው የምሄደው ምክንያቱም ድንገት ፈጥኜ ደርሻለሁ የቤት መመለስበት ምቸኩልበት የለም እስከ ካሳንች ሊድ ብዬ ነው የምሄደውና ቀረብኳት አብረን እንሄዳልኳት ወደዛ ሄድ አልፈልገችምና ታለክሳለች ምን ሆነሽ ነው የምታለክሽው አልኳት መንገር አልፈልገችም ከትንሽ ልመና በኋላ ነገረችኝ አርብ ቀን ነው አክስቴ ጋር ነው የምኖረው አክስቴ የቷ ልጅ ትዳራለች ዛሬ ስራ ሊሰሩ ሄደዋል ሁሉም እና ያክስቴ ልጅ አስቸገረኝ መተኛ ታቃተኝ ስለዚህ ጥዬ ነው የወጣሁት እና የት ነው የምትሄጂው አልኳት ኡራኤል ሄጄ ግንቡ ጋር አድራለሁ ግንቡ ጋር እኮ ጥበቃዎቹ አያሳድሩሽም አልኳት ከዛ እንደገና መልሼ ጠየቅኳት መጠርጠር አለብኝ ጠረጠር
ተመልሼ ጠየቅኩ መልሼ ጠየቅኩ። የምትናገረው ትክክለኛ ነው። ነገርኳት፣ እኔ ብር የለኝም። አንዳንዴ ሰው ቤት አድሮ ጠዋት እንጮኋለን ብር ስጠን ምናምን የሚሉ አሉ አይደል? ምንም ብትጮህም ብትፈልጭም ምንም ብትይ እኔ ብር የለኝም፣ ማደር ካለብሽ ግን እኔ ጋ ደሪ አልኳት። ምን ሸሽቼ መጣሁ አለች። ምክንያቱም ያክስቷ ልጅ አይደል አስ ያስቸገራት፣ ያን ሸሽቼ መጥቼ አንተ ጋ ለምን አድራለሁ አለች። በቃ ተይው አልተግባባንም ማለት ነው ብዬ ልክ ቤቴ ጋር ስደርስ ስታጠፍ ጠራች። ሌላ ቤተሰብ አይቆጣህም ምናምን አለ። ብቻዬን ነው ኖሮ አልኳት። ከዛ መጣች። ለእሷ ሲል ነው ከዛ ቀስቅሶ ይዞኝ የሄደው ሁልጊዜም ሲገባኝ። ከዛ ቤት ሶፋ ላይ ተኛች። እሷ እራት አስመጣውላት፣ እራት በላች። ያው እንትን አለ ቤት ወጣውላት፣ የሚመች አይደለም ቤቱ። ከዛ ተመልሼ መጣው ቁጭ ብዬ ሳነብ እንዲህ ትላለች። ወንበሩ ሲጥ ሲጥ ባለ ቁጥር አሁን ካሁን ተነሳብኝ፣ አሁን ካሁን መጣብኝ ነው አይደል? ሳልወድ በግድ በቃ ገብቼ ተኛው። እሷ እየተሳቀቀች እንዲህ እንዲህ ስትል ስላየው ማለት ነው። ጠዋት እንደገና 10 ሰዓት ላይ ትሞክራለች ልትወጣ። አንቺ አሞሻል፣ 10 ሰዓት የት ነው የምትሄጂው አልኳት። እዛ ተመልሳ ተኛች። እዛ 11 ተኩል በቃ ከዚህ በኋላ ብትሄድም እየሄደች ሊነጋ ይችላል፣ በቃ ሂጂ ብዬ ቁልፉን ከፈትኩላት። ከፍቼላት አንድ እግሯን ካስወጣች በኋላ 15 ደቂቃ አየችኝ እንደዚህ። ከዛ በኋላ ነው ያመነችው። እስከዛ ሰዓት አላመነችኝም ነበር ማለት ነው አይደል? ለዚች ልጅ ሲል ነው ሌሊት ቀስቅሶ የሌለ ህልም ፈጥሮልኝ 4 ኪሎ ጓደኞች እየተጫወቱ ነው ሂድ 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 ያለኝ። የዚች ልጅ ውትወታና ጥያቄ መመለስ ስላቃተው ነው እግዚአብሔር። እንዲህ እንዲህ አይነት ኢንሲደንቶች ከመቶ በላይ አሉ በእኔ ህይወት ውስጥ። ለእኔ እግዚአብሔር እሱ ነው። ቪዲዮውን ከወደዱት ላይክ ያድርጉ፣ እንዲሁም አስተያየቶን በአስተያየት መስጫው ሳጥን ላይ ያስቀምጡልን። የስሙ ኦዲዮ ቡክስን መተግበሪያ መግለጫው ላይ በተቀመጡት ማስፈንጠሪያዎች ከፕሌይ ስቶር አሊያም ከአፕል ስቶር በማውረድ ያገኙም። ታዲያ መተግበሪያችን ላይ ሲመዘገቡ ሀገር ውስጥ ከሆኑ በስልክ አድራሻው፣ በውጭ ሀገር የሚኖሩ ከሆነ በኢሜይል አድራሻው መመዝገቦን አይዘንጉም። አብረውን ስላሉ እናመሰግናለን።